ሰውዬው የጋዜጠኛው የአምስት ዓመታት ማስታወሻ ያልተበረዘ እውነት ካቅ ያልሸሸ ምስክርነት ግነት ያልዳሰሰው እውነተኛ ታሪክ የጠቅላይ ሚኒስትር አብይ አህመድን የቀደመ ህይወት በስፋት የሚያስቃኝ ጋዜጠኛው እግር በግር ተከትሎ እየታዘበውን አብሮ በቆየባቸው ዓመታት ከልቡ የተመለከተውን ያሰፈረበት ግሩም መጽሐፍ የጓደኛ ምስክርነት የሥራ ባልደረቦች እማኝነት የቤተሰብ የምስክርነት ቃል ቀድሞ በመጽሐፍ ያነበባችሁትን ለማመን ዳገት ለመቀበል ጉልበት ጠያቂ የሆኑ ታሪኮችን ነገር ባይን ይገባል ጆሮ ያደመጠው ለልብ ይቀርባል ብለን ያባት የወንድም የሥራ ባልደረቦችን ምስክርነት በቪዲዮ አካተን የሰውየውን የቀደመ ህይወት ልናሳያችሁ ነው በእናንተው ቤተሰቦቻችን ጥያቄ መሰረትም ይህን ድንቅ ዶክመንተሪ ተከታዮቹን ክፍሎች ልንሄድባቸው ግን ከክፍል አንድ ጀምረን ልናደርሳችሁ ነው አብራችሁን ተጓዙ ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ አውነት ሰውነት ስኬት ግርምት መጥቀትና ልቀት ድንቅ የህይወት ፍልስፍና ግሩም የእምነት ጉዞ ሰውየው ትረካዊ ዶክመንተሪ አንድ ነገር አድራማ ጽፈጋል I'm not a minister for the moment. Nantum gaiseng chatna. Nawo it's a boy. Nun my politician at the good. It was some the office was full of what's yelling. Tinish fatabiye tlawarach felgalu. Enem beyimelket awonum please alfelgem ne yawarachu yallot inde minister yallem inde wendem silawona malat. Any standard litnaqaru tichilallachu personally gin fillagot buzu yelleyum tinish masrat selamfelg. ይፈልጉትም ባይፈልጉትም ሌላው ሚኒስትር ከዚህ መማር አለበት ሌላው ህዝብ ከዚህ መማር አለበት ተማሪው ወጣቱ ከዚህ መማር አለበት ሌላው ባለስልጣን ከዚህ መማር አለበት የቀበሌ ሊቀመንበር ሆኖ ቁጭ ብሎ መታወቂያ ለማምጣት ምክትል ሊቀመንበሩን እስካለማናገር ድረስ ራሱን የሚቆፍስ ባለስልጣን መማር አለበት እቺ ሀገር ከሳቸው የስልጣን መረዳት ብዙ የምትማረው ዶክተር አብይ የሚለው ነገር ቶ እርሳቸው ግን ስለ ስልጣን ያለን ግንዛቤ ስለ ስልጣን ያለን አጥያይ ከዚህ አሁን ካለው ፈቀቅ ማለት ካለበት ከዚህ መማር አለብን አብይ እንደ ሰው እንደ ፖለቲከኛ አይደለም እንደ ካድሬም አይደለም እናወራው አብይ እንደ ሰው ያሉትን ሰውኛ ባህሪዎች በዚህ በሰው ሜዳ ላይ እናጋራቸዋለን ምክንያቱም ሰው የሚቸገረው ጀምራ ካፖርት ማለት ስለሆነ በትክክል ሰው ሳይሆን ካፖርት ለብሳ ከዛ ስማርት ሰው ደግሞ በጣም ይቸገራል ካፖርት ማውለቅ ላይ ላይ የሚታይ ነገር ማውለቅ እና ሰው መሆን በእግር መሬት ላይ መቆም መቻል የመጀመሪያው ነገር አንዳንዴ ዶክተር ልትሆን ትችላለህ ጋዜጠኛ ልትሆን ትችላለህ ሚኒስትር ልትሆን ትችላለህ ግን ከሰውነት አንጻር ትንሽ ነው እሱ ሰውነት ከዛ የበለጠ ነገር መሆኑን አምኖ መቀበል ያስፈልጋል ሰው ነው በሁሉም ነገር የሚገኝ ሰው ነው ሰውን ከወደድከው ካመንከው እድል ከሰጠኸው የማይሰራው ተአምር የለም ብሎ ነው የሚያምነው በሰው ሜዳ ለሰውየው ቅድሚያ ሰጥተናል አብራችሁን ቆዩ መንሻ ሳገኘው ኢህአዴግ ስቀርበው ሰው እንዴት ተገናኘን? በታሳሶር 2006 ዓ.ም ተመረጥ ለአንድ ሥራ የሚጋብዝ የስልክ ጥሪ ደረሰኝ። ጥሪው ያደረሰኝ አንድ ወዳጄ አዲስ በሚደራጅና በአንድ ትጉሶ በሚመራ ተቋም ውስጥ እንድሰራ እንደሚፈልግ ነገረኝ። እዚህ ፍላጎት ካለኝ ሊጠቁመኝ እንደሚችል አሳወቀኝ። እኔም በወቅቱ በድሬዳዋ ከተማ የጀመርኩትን ሥራ እርግፍ አድርጌ በመተው ወደ አዲስ አበባ ተመለስኩኝ። ተቋሙ የሳይንስና ቴክኖሎጂ መረጃ ማዕከል የሚል ስያሜ የተሰጠው ነው።
ወደ አዲስ አበባ ከተመለስኩ በኋላ የመረጃ ማዕከሉ ለሚቀጥራቸው ሰራተኞች ባወጣው አወዛጋቢና በኋላ ራሱን በቻለ ምዕራፍ በማነሳው ፈተና ላይ ከተቀመጥኩ በኋላ ተቋሙን ተቀላቀልኩኝ። የዚህ የተቀላቀልኩበት ማዕከል ዋና ዳይሬክተርም ያኔው አቶ ያሁኑ ዶክተር አብይ ነበር። ምርጫ ሲደርስ እንከራከራለን። በወቅቱ በ2006 ዓ.ም ተመረጥ ለመቀጠር በሄድኩበት ወቅት ኢትዮ ምህዳር ጋዜጣ ላይ በአምደኝነት ሰራ ነበር። የምጽፋቸው ጽሑፎች ደግሞ ገዢውን ስርዓት አምነረው የሚተቹ ነበሩ። ሰውዬው ይህንን ዕውነት ከተቆሙኝ ሰዎች በከፊል ሰምቷል። ከእኔ ጋርም ተራው ደርሶኝ ለቃለ መጠይቅ ስንገናኝ እውነቱን ነገርኩት። ሰውዬው የተለመደ አሰራር ብቻ ሳይሆን የተለመደ አጠራርም አይወድም። ወዲያው ስሜን አይቶ በቁልምጫ ያወራ ጀመር። ሞ አለኝ። እጅግ ቀልብን በሚገዛ ፈገግታና በተረጋጋ ድምፅ ከአሁን አሁን በፖለቲካ መልካከቴ ምን ሊለኝ ይሆን የሚል ሐሳብ ሊወረይ ሲጀምር፣ ሞ እኔና አንተን ያገናኘን ሥራ ነው። ስለዚህ ሥራችንን ብቻ በጋራ እንሰራለን። አንተ ተቋሚ ነህ፣ እኔ ደግሞ ኢህአዴግ። ፖለቲካውን ከሆነ በጊዜውና በቦታው ላይ ምርጫ ሲደርስ እንከራከርበታለን። ለአሁኑ ግን ሥራችንን ብቻ በጋራ ያገናኘናል አለኝ። ጆሮዬን ማመን አልቻልኩም። ከአንድ ተራ ካድሬ ጋር እንኳን በልዩነት ማውጋት በሚቸግርበት ወቅት መንግሥት የሾመው ትልቅ የተቋም ኃላፊ ልዩነቴን ማክበር ብቻ አይደለም አብሬው እንድሠራ መፍቀዱ ይበልጥ ግርንቴን አናረው። ስለ ሰውየውና ተቋሙ የነበረኝን ጉጉትም ከፍ አደረገው። ለሰውኛ ተግባባን። እኔና እሱን የሚያገናኘን የጋራ ሃይማኖት፣ ብሔር፣ የፖለቲካ መልካከት ብትበረብር በጭራሽ አታገኝም። በየቋንቋችን ብናወራ የማንግባባ ሰዎች ነን። በፖለቲካ ሪዮት ዓለማችን ማንገናኝም። ይግረምህና ቤተሰቤ ከነበረበት የሀብት ማማ ላይ የተንከባለለው የሰውየው ድርጅት የቀደሙ አመራሮች በፈጸሙት በደል ነው። ብቻ የማወራው ስለ ሀገር እንጂ ስለ ግል ጥቅም አይደለም። ቤትና ንብረት ስላወደሙብኝ የምቃወም ከሆነ የተሻለ ፍርፋሪ ሳገኝ ደግሞ ተቃውሞ ያበቃል። ይህ ነው ትልቁ የሀገሪቱ ፖለቲከኞች ችግር፣ በግላዊ ጥላቻ መቃወም፣ በግላዊ ጥቅም መደገፍ። እርግጥ ነው አጠቃላይ ጉዳያችን የሆነች ሰፊ የጋራ ሀገር አለችን። በዚህ መሰረት ከታሳሶር 2006 ዓ.ም ተመረጀ ጀምሮ ከሰውየው ጋር በነበረ ቆይታም ማለትም እስከ ሐምሌ 2010 ዓ.ም ተመረጀ ድረስ በመደበኛነት የህዝብ ግንኙነት ዳይሬክተር፣ የበላይ አመራር አባል፣ የውቀት አስተዳደር ስርጭት ዳይሬክቶሬት ዳይሬክተር፣ የ24 ሰዓት ሳይንስ ሚዲያ ሞስት ቲቪ አስተባባሪና ኃላፊ፣ የቴክ ሳይንስ የቲቪ ፕሮግራምና መጽሔት ዋና አዘጋጅና ዳይሬክተርም በመሆን ሰርቻለሁ። አልፎ አልፎ የተለያዩ ኢመደበኛ ስራዎችን እስከ መስራትና ሐሳቦችን እስከ መለዋወጥ የደረሰ ግንኙነትም ነበረን። በእነዚህ ሁሉ ጊዜያት ሰውየውን በንቃት መከታተሌን፣ መታዘቤን፣ በካሜራ በማስታወሻ ማስቀረቴን ቀጠልኩ። ግርምቴን ማስፈርና ባገኘሁት አጋጣሚ ሁሉ ስለ ሰውየው መመራመር ያስኩ። ከዛ ጀምሮ ጽፎ የኖርኩት መጽሐፌ ነው ሰውየው። ታዲያ ይህንን ስል ልዩ ወይም የተሻለ ቅርብ ኖሮን ሳይሆን በእምነት የመነሻነት የተሻለ ስከታተለው ብቻ ሳይሆን ከሱ ፍላጎት እጭም ጭምር በተሻለ ስሰንደውም ነበር። በዚህ መጽሐፍ ላይ የተካተቱት እውነታዎችና ሐሳቦችም በዚሁ መነሻነት ከተፈጠሩ አጋጣሚዎች ብሎም ቆይታዎች የተቀዱ ሐቆች ናቸው። እስከዛሬ በንቃት የተከታተልኩት ነገር ግን ሰስቼ ያቆየሁት ብርቅዬ ኢትዮጵያዊ ነው ሰውየው ዶክተር አብይ አህመድ አሊ። ከላይ ለመግለጽ እንደሞከርኩት ይህ ሥራ እጅግ ቀደም ብሎ የተጀመረ ነው። ዘውትር ልጽፍባቸው ከማስባቸው እና በርካታ መረጃዎችን ካሰባሰብኩባቸው ጉዳዮች አንዱ ይህ መጽሐፍ ነው። ቀደም ብሎ ገና ሚኒስትርም ሳይሆን ሰውየውን መጽሐፍና መመዝገብ ጀምሬያለሁኝ። ምክንያቱም በየእርምጃ ሁሉ መሪ መሆኑን ታዝቤያለሁና። አሁን ላይ ታተም ይችላል እንጂ ነገርኩ እኮ ለምሳሌ መሪ ስለሆነ አይደለም አንስቻለሁ እዚህ ላይ። ልክ አንድ ሳምንት ሁለት ሳምንት ይሄን በጣም ትግስተኛ ከሆንክ ነው ካያቸው በቃ ይገባሃል። ሚጻፍ ካራክተር ነው በቃ ምንም ጨለማ አይታይም፣ ሁሌ ብርሃን ነው፣ ሁሌ ይቻላል ነው ደሞም ሲያደርግ ምናምን ታለ። ስለዚህ ይሄ እንደ ደራሲ እንደ ጋዜጠኛ ማስታወሻ ላይ ይህ ጥራዝ እስከ መጋቢት 24 2010 ድረስ ያለውን ታሪክ የሚዘክር ይሆናል። የኔ ዋነኛ አላማ ሰውየው ብሩህ እንደሆነ፣ በሌላ በኩል ደግሞ ዛሬ ሳይሆን እድሜውን ሙሉ መሪ እንደነበረ፣ መሪ ብቻ ሳይሆን ስኬታማ መሪ እንደነበረ መረጃ ማቅረብ ነው። ይህንን ስራ አንብባችሁ ስትጨርሱ ዛሬ የምትገረሙበት ተግባር በሙሉ ዛሬ አለመጀመሩንና ዘመኑን ሙሉ ሲሰራ የኖረው
ዛሬ በአደባባይ ሲሰራ ከመታየቱ ውጪ በአብዛኛው የጀመረው አዲስ ነገር አለመኖር ትረዳላችሁ። ተከታይ ከድሮው ከዛሬው ሲለቅም ነገ ድርሷል አልፎት መሪ ቆሞ ያውቅም። ሰውዬው ሌላ ጽፈን በማንጨርሰው ስራ ተጠምዷል። እኛ ግን ገና እሱ የሰራቸውን የረሳቸውን ያለፉ መንገዶቹን በውጉ መርመረን አልጨረስንም። የሰውዬው ታሪክ ምንም ስነ ጽሑፋዊ ውበትም ሆነ ግነት አያስፈልገውም። አንጡራው እውነት ብቻውን ማራኪ ትርክት ነው። የምነግራችሁ በስም አበለው የተገኘ አይደለም፣ ከንቱ ውዳሴም አይደለም። ስለ ሰውዬው በደንብ የማውቀውንና በካሜራ የጭምር ያስቀረውትን እውነት ነው የማጋራችሁ። ይህንን እውነት ደግሞ ከእሱ ጋር የሰሩ ሁሉ የሚያነሱላችሁ ሐቅ ነው። ምናልባት በጽሑፍ ማጋራት አይችሉ ይሆናል፣ ነገር ግን ስለ አለቃቸው ሲያወሩ ውለው ሲያወሩ ቢያድሩ የማያልቅባቸው ሺዎች ናቸው። እኔም ግዴታን እየተወጣሁ ታሪክ እየተወኩ ነው። በመጽሐፉ ውስጥ ያካተትኳቸው ማስረጃዎች በራሳቸው የመመስከር አንደበት አላቸው። ከዚህ ውጪ እመኑኝ ብዬ አልገዘትም። አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ። የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል። ብቸኛ ሜዳ ሐሳብ ሜዳ ነው።